Vertical Cell Management Center በተባለ እስር ቤት ውስጥ ጎሬግ የተባለ ሰው በ48ኛው ወለል ላይ ይነቃል። ውስጡም መታጠቢያ ሲንክና አንድ አልጋ ብቻ ይገኛል። በመሬቱ መሃል ላይ ደግሞ ቀዳዳ ሲሆን ወደ ታችና ወደ ላይ መውጣት ያስችላል። አብሮቱም እዚህ ክፍል ውስጥ የሚሆነው ትሪማጋዝ የተባለው ሰውዬ ነው። ልክ እንደነሱም ከመቶ የበለጡ ክፍሎች ይገኛሉ። በየሁሉም ደረጃዎች ሁለት ሁለት ሰዎች ሲኖሩ እነሱም ከዋናው የተሰጣቸው ፌክስም ይዘው ነው የሚንቀሳቀሱት። ሁል ቀን በቀዳዳው በኩል ምግብ በጠረጴዛ ተደርጎ ይቀርብላቸዋል። የቻሉትንም ያህል ከዛ መርጠው ለመብላት ሁለት ደቂቃ ክድ ይሰጣቸዋል። አለበለዚያ ያገጥራቸው ይሄዳል ማለት ነው። ዝቅተኛ ደረጃ ላይም ካሉ ጥሩ ምግብ የመብላት እድላቸው በጣም ያነሰ ነው። እናም በወሩ መጨረሻ ደግሞ እያንዳንዱ ታሳሪ ካለበት ክፍል ተቀይሮ ወደ ሌላ ክፍል ይገባል። ጎሬግም ለመጀመሪያ ጊዜ ምግቦቹን ሲመለከት ስላራበው መብላት እንደማይፈልግ በመናገር ይተወዋል። እታች ላሉት ለመተውም ነበር ሐሳቡ። ትሪማጋዚም የቻለውን ነገር ከበላ በኋላ ምራቁን ጠረጴዛው ላይ በመጥፋት ወደ ታች ላሉት ያሳልፋል። ይህንን የሚያደርገው ከሱ በላይ የነበሩ ሰዎች እንደዚሁ አድርገው ይሆናል በሚል ሐሳብ ነበር። ጎሬግም ያገኘውን አፕል ለበኋላ ለማስቀመጥ ይፈልጋል። ነገር ግን ጠረጴዛቸው ወደ ታች ከወረደ በኋላ ክፍላቸው መሞቅ ይጀምራል። ሲገለጥም በክፍሉ ውስጥ ምግብ ደብቆ ማቆየት የተከለከለ ነገር ነው። ስለዚህ ጎሬግ አፕሉን መጣል አለበት፣ አለበለዚያ ግን እዛው ባሉበት ይቃጠላሉ። ይሄ ጎሬግ እዚህ ከመግባቱ በፊት ያደረገውን ኢንተርቪው እንዲያስታውስ ያደርገዋል። የተዋዋለበትም ጊዜ ካላበቃ በቀር ከዚህ መውጣት እንደማይችል በፈቃዱ ፈርሟል። ሁሉም ታሳሪም አንድ ዕቃ የማምጣት ፍቃድ ስላለው ጎሬግም አንድ መጽሐፍን አብሮ ከራሱ ጋር ይዞ መጥቷል። ጎሬግ እዚህ የመጣው በፍቃዱ ነው። ይህንን የሚያደረገው ሌላ ዲፕሎማን ለማግኘት በሚል ነበር። በቀጣዩ ቀን የምግቡ ጠረጴዛ በድጋሚ ቦታቸው ላይ ሲመጣ ጎሬግ ግን ያንን ለመብላት ፍቃደኛ አልነበረም። ትሪማጋዚም 48 ቁጥር ወለል ለሱ የማይመች መሆኑን ይጠይቀዋል። ጎሬግም በሌላ በኩል ትሪማጋዚ አንድ ታሪክን እንዲነግረው ይጠይቀዋል። እሱም ሁሉም ነገር የተጀመረው በቴሌቪዥን ማስታወቂያ እንደሆነም ይናገራል። ቲቪ ላይ ያየውን አንድ ቢላን ይገዛል። ነገር ግን ከጥቂት ቀናት በኋላ ከቢላው የተሻለ ሌላ ቢላ ደግሞ በቲቪ ላይ ሲተዋወቅ ይመለከታል። ይህንንም ሲመለከት በነገሩ ይናደድና ቴሌቪዥኑን አውጥቶ በመስኮት ይወረውራል። በመንገድ ላይም እያለፈ የነበረውን ሰው ያይገለዋል። ከዚያም በኋላ ትሪማጋዚ የሳይካትሪክ ሆስፒታል ወይ ደግሞ ይሄኛውን እስር ቤት አስመረጡ። ስለዚህ አሁን እዚህ ነው። ዝቅተኛው ሄዶ የሚያውቀው 122ኛ ደረጃ ላይ ነው። ነገር ግን በታች አይቶ ስለነበረ ከዚያም የበለጡ ክፍሎች እንዳሉ እርግጠኛ ነው። ወደ ታችኛው ክፍልም ምንም ምግብ ስለማይደርስ እዚያ ያሉ ሰዎች በህይወት ይኑሩ አይኑሩ አይታወቅም። ጎሬግም ይህንን ሲሰማ ለራሱም እንደሚደርስበት በማሰብ ከሱ በታች ያሉት ሰዎች ያቅማቸውን ያህል እንዲበሉና ሌላውን እንዲተዉ ለማድረግ ይሞክራል። ነገር ግን ሰዎቹም አይሰሙትም። ትሪማጋዚም ይህንን ሲመለከት ሽንቱን እነሱ ላይ ይሸናል። በተጨማሪም ከራሱ ጋርም ይዞት የመጣው አንድ ዕቃ ቢኖር በማስታወቂያ ላይ የተመለከታትን ቢላ ነበረ። በቀጣዩ ቀን የምግብ ጠረጴዛው ወደ እነሱ ጋር ሲደርስ በመጨረሻ ጎሬግ ከዛ ላይ ይመገባል። በተጨማሪም ከላይ የነበረ ሰው ወደ እነሱ ደረጃ ላይ ሲወድቅም ይመለከታል። ትሪማጋዚም ይሄ መደበኛ ነገር እንደሆነና ነገር ግን ማንም ሰው በዚህ ላይ የተገባን ነገር አድርጎ እንደማያውቅ ይናገራል። በተጨማሪም ትሪማጋዚ ከዚህ በፊት ብዙ ወለሎች ላይ እንደነበረና በቀጣይ ወርም አብረው እንደሚሆኑም ይነግረዋል። በቀጣይ ጎሬግ በወለሉ ላይ የሚገኙት ሁለት ሰዎች ከተለያየ ቦታ ላይ መጥተው እንደሚደባለቁና ትሪማጋዚም ከዚህ በፊት የነበረውን አንዱን ጓደኛውን እታችኛው ወለል ላይ ስለነበረና ምንም አይነት ምግብም ስላልነበረው እሱን እንደበላውም ይገነዘባል። የምግብ ጠረጴዛው በድጋሚ ሲመጣ ሚሃሮ የተባለች ሴት ተቀምጣበታለች። ጎሬግም እንደተጎዳች በመመልከት በእሷ ግራ ይገባል። ትሪማጋዚ ግን ዝም ብሎ ምግቡን እንዲበላና እሷ እንዳይነካት ይነግረዋል። ሚሃሮም በየወሩ አንድ የምትመጣው የጠፋችባትን ልጇን ለማግኘት ነው። እናም ይህንን ነገር እንዳታደርግ የሚያደርጓት ሰዎች ካሉ ደግሞ ትገድላቸዋለች። ስለዚህ ከዚህ ቀደም የወደቀው ሰው እሷ ገድላው ነው ማለት ነው። ትሪማጋዚ በሌላ በኩል ግን ማንንም ሰው ገድሎ እንደማያውቅና የበላውም ወድቆ የነበረን ሬሳ እንደሆነ ይናገራል። የምግብ ጠረጴዛው ወደ ታች በወረደ ሰዓት እታች ያሉ ሰዎች ሚሃሩን ሊያጠቋት ይሞክራሉ። ጎሬግም እሷን እንዲተዋት ለማድረግ ይሞክራል። ነገር ግን ይህ አስፈላጊ አልነበረም። ሚሃሩም ሁለቱንም ገላቸዋለች። የወሩ መጨረሻ ሲደርስ ሁሉም ታሳሪዎች በጋዝ እንቅልፍ እንዲወስዳቸውና ራሳቸው እንዲስቱ ይደረጋሉ። ጎሬግም ሲነቃ ራሱን ከአልጋው ላይ ታስሮ ያገኘዋል። ያለበትም ወለል 171ኛ ወለል ላይ ነበረ። ትሪማጋዚም ለጎሬግ በገመዱ ያሰረው ወጣትና ጠንካራ ሰው ስለሆነ እንዳያንገላተው እንደሆነ ይናገራል። በመጨረሻም የምግብ ጠረጴዛቸው ወደ እነሱ ጋር ሲደርስ ጠረጴዛው ላይ ምንም የሚበላ ነገር አልነበረም። ከስምንት ቀናት በኋላ ትሪማጋዚ ለሱ ምግብ የማግኘት ጊዜው እንደሆነ ይናገራል። የጎሬግንም ልመና ባለመስማት ቢላውን የጎሬግን ጣት ለመቁረጥ ይጠቀምበታል። ነገር ግን ከመብላቱ በፊት የምግብ ጠረጴዛው ይደርሳል። እላዩ ላይ ሚሄሩ ነበረች። ጎሬግን ምን ያህል ለሱ አስቦ እንደነበረ በመገንዘብ ትሪማጋዚን በራሱ ቢላ በመውጋት ገሏለች። ጎሬግንም ከታሰረበት በመፍታት ያንን ቢላ ትሰጠዋለች። እሱም ትሪማጋዚ ሙሉ ለሙሉ ለመግደል ይጠቀምበታል። ከዚያ በኋላ ጎሬግ ራሱን ይስታል። ሲነቃም በራሱ አልጋ ላይ ሲሆን ሚሄሩም የቆሰለውን ቁስሉን በባንዴጅ አስራለታለች። እናም አሁን የትሪማጋዚንም አካል እየበላች ትገኛለች። ለጎሬግም የሚበላውን ትሰጠዋለች። እሱም ካንገራገረ በኋላ ይቀበላታል። በተጨማሪ ምንም ቃላትም ሳታወጣ ውሃም ሰጥታው ሄደችው። ቀናት እንደዛ ካለፉ በኋላ የትሪማጋዚም አካል እንደዚህ ይሆናል። ጎሬግ በተጨማሪ አንዳንድ ቅዠቶችንም ይመለከታል። ትሪማጋዚም የእሱን አካል ስለበላ ሊፈርድበት ይሞክራል። በወሩ መጨረሻ ላይ ልክ እንደተለመደው ጋዝ ይለቀቅባቸዋል። ጎሬግም በቀጣዩ ሰው ከአንዲት ሴት ጋር እንዲደርሰው በሚል ማለሙን ይቀጥላል። ሲነቃ ግን እሱን እየተመለከተው የነበረው አንዱ ውሻ ነበረ። ጎሬግ በቀጣይ ክፍል ውስጥ የምትሆነው ኢሞ ጎሬግ እንደሆነች ሲመለከት
በዘይ ደነግጣል ምክንያቱም እዚ ሲጋባ ኢንተርቪው ያደረገችው ሴት እሷ ነበረች ውሻውም እዚ ዛ ለመምጣት ይመረጠችው ነበር እናም ባሁኑ ደሞ 33ኛው ደረጃ ላይ ይገኛሉ ጎሬግ የመጀመሪያ ቀኑን በማስተዋወስ ኢሞግሪ እንዴት ያረጋት እንደነበረ ያስታውሳል እናም ባሁኑ ጊዜ ኢሞግሪም እዚ ይገባቸው ልክ እንደ ጎሬግ በፈቃደኝነት ነው እዚም ሰዎች እየሞቱ እንደሆነ አላወቀችም ነበር እንደምታቀው ከሆነ 200 ደረጃዎች ብቻ ነበር ያሉት ጎሬግም ለሁሉም ሰው የሚበቃ ምግብ ይመጣ እንደሆነ ይጠይቃታል እሷም ሰዎች ከሚያስፈልጋቸው በላይ ስለሚመገቡ የምግብ እጥረት እንደሚፈጠር ተናገራለች እሱም ይሄንን ነገር መለወጫ መንገድ አንዲት ህፃን ልጅ መግደል እንደሆነ ያስባል እሷ ግን እስር ቤቱ ከ16 ዓመት በታች የሆኑ ህፃናትን ስለማይከበር ይህም ማድረግ እንደማይቻል ትናገራለች የምግብ ጠረጴዛውን ምግብን ሲያመጣላቸው ኢሞግሪ መብላት ያለባትን ነገር ብቻ ትመገባለች ውሻዋንም ካበላች በኋላ ሌሎች በሁለት ሳህኖች ደግሞ በመጠኑ አድርጋ ምግብን ታዘጋጃለች ምግቡ ቀጣይኛው ደረጃ ላይ ሲደርስ ሌሎቹን ታሳሪዎች በሳህኑ ላይ ያደረገችላቸውን ብቻ እንዲበሉ ትነግራቸዋለች እናም ልክ እንደሷ ደግሞ በሳህኑ ሌሎች ሁለት እንዲያዘጋጁ ነበር የነገረቻቸው ነገር ግን እንደሚጠበቀው ማንም አልሰማትም ጎሬግ በዛ መሃል በእስር ቤት ውስጥ የሚሰሩ ሰዎች እንዳለ መጥፎ እንደሆኑ ይናገራል ነገር ግን እሷ ከነሱ ጋር አብራ ትሰራ ስለነበረ ይህ ልክ እንዳልሆነ ታምናለች ኢሞግሪ ግን ተስፋ አልቆረጠችም ሰዎቹም የሚበሉትን ምግብ ቁጥበው እንዲበሉና ለሌላ ደግሞ እንዲያስተርፉ ትናገራለች ነገር ግን እንደተለመደው ሁሉም ችላ ይሏታል ከሁለት ሳምንት በኋላ ጎሬግ የምታረጋቸው ነገሮች በሙሉ ይሰለቸዋል እናም ለሰዎቹ እሷ የምትላቸውን የማያደርጉ ከሆነ ምግቡ ላይ ተጸዳቶ እንደሚልክባቸው ይናገራል ይሄ ማስፈራሪያ የሚሰራና ከታች ያሉት ሰዎች እንደተባሉት ማድረግ ይጀምራሉ በቀጣዩ ቀን የምግቡ ጠረጴዛ ሲመጣ ራሷን ከሳተችው ሚሄሩ ጋር አብሮ ነበር የመጣው በአልጋው ላይ በማስተኛት ሊያስታምሟት ይሞክራሉ በዛን መሃል ግን ውሻው ምግቦችን ይሰርቃል የምግቡ ጠረጴዛ ከሄደ በኋላ ክፍላቸው መሞቅ ይጀምራል ጎሬግም ከመሞታቸው በፊት ውሻው የሰረቀውን ምግብ ለመመለስ ይሞክራል ማታ ላይ ጎሬግ አልጋውን ለሚሄሩ በመተው መሬቱ ላይ ይተኛል ነገር ግን ሁለቱ ሴቶች ሲደባደቡ ይነቃል ሲገለጥም ሚሄሩ ለመብላት ስትል ውሻውን ገለዋለች በቀጣዩ ቀን ሚሄሩ በጠረጴዛው ላይ ትሆንና ትወርዳለች ጎሬግም ሚሄሩ ይህንን የምታደርገው ልጇን ለመፈለግ እንደሆነ ይናገራል ቢሆንም ኢሞግሪ ግን ከአስር ወራት በፊት እንደመጣች ታውቃለች ምንም ወላጆቹም ስለሌሏት ልክ እንደ ጎሬግ በፈቃደኝነት ይመጣቸው ኢሞግሪ ሰዎችን ወደዚህ የምትልከው ምን ያህል ክፉ ቦታ መሆኑን ሳታውቅ ነው እናም ካለባት ካንሰር ጋርም እየተዋጋች ብዙ ቆይታለች ያንንም የማሸነፍ ምንም አቅም እንደሌላ ስትገነዘብ እዚህ ያለውን ነገር ለመቀየር መጥታለች ነገር ግን አሁን ተስፋ የቆረጠች ትመስላለች በ33ኛው ወለል ላይ የመጨረሻኛ ቀናቸው ነው ጎሬ ግን በነገው ዕለት ምንም አይነት ምግብ ስለማይኖራቸው ኢሞግሪ የቻለችውን ምግብ እንድትበላ ለማድረግ ይሞክራል ነገር ግን እሷ ካልጋው ላይ ለመነሳት በጣም ደብሯታል በቀጣዩ ቀን ጎሬ ከእንቅልፉ ሲነቃ በ202ኛው ደረጃ ላይ ነው ይህም ማለት ኢሞግሪ ከምታውቀው ወለል በላይ ሌሎችም ወለሎች እንዳሉ ያስገነዝበዋል እነዚህ ሁሉ ነገሮች ካሰበችው በላይ ስለሆኑባት ኢሞግሪም እራሷን እዛው ባለችበት አጥፍታለች በዛን ሰዓትም ትራማ ጋዝ ይመጣና በቅዠቱ ልክ እንደተለመደው ይበላት እንደሆነ ይጠይቀዋል በተጨማሪም በቅዠቱ ላይ ኢሞግሪና ውሻዋም ተጨምረው እንዲበላት ይጠይቁታል ጎሬ ግን እነሱ የሚነግሩትን ነገር ላለመስማት ከራሱ ጋር ይታገላል እናም በሌላ ነገር ደግሞ ራሱንም ለማጥመድ ይሞክራል ይህንንም ያደረገው ይዞት የመጣውን መጽሐፍ በመብላት ነበረ በግድግዳው ላይም ያሉበትን ቀን ለመቁጠርም መስታወቱን ይጠቀምበታል ቢሆንም ረሃቡ ግን ከነበረበት በጣም እየጸና ይመጣል በዛን ሰዓትም ጎሬግ የኢሞግሪን አካል መብላት ይጀምራል በቀጣይ 30 ቀን ይሞላና ጎሬግ ወደ 6ኛው ወለል ይዘዋወራል በሌላኛው አልጋ ላይ የነበረችውም ሴት ሚሄሩ ነበረች እሱም ጋር ቢላ ይዛ ትመጣለች ነገር ግን ይሄ እውን ሳይሆን ቅዠቱ ነበረ የጎሬግ ትክክለኛ የክፍሉ ጓደኛ ግን ባህራት ነበረ የመረጠውም አንድ ዕቃ ቢኖር ገመዱን ነበረ ከዚህም ወደ ላይ መውጣት ስለሚችል ይሄ በጣም ያስደስተዋል 5ኛው ወለል ላይ የሚያሉትን ሰዎች ለእርዳታ ይጠይቃቸዋል እነሱም ካሾፉበት በኋላ ነገር ግን ሐሳቡን ይቀበሉታል ነገር ግን ባህራት በገመዱ ወደ ላይ መውጣት ሲጀምር እላይ ያሉት ታሳሪዎች እሱ ላይ ይጸዳዳሉ ባህራትም በመደንገጥ ገመዱን ለቆ ወደ ታች ይወድቃል ነገር ግን ጎሬግ ወደ ታች ከመውደቅ አድኖታል ገመዱ ግን በቀዳዳው በኩል ወድቋል የምግቡ ጠረጴዛም ሲመጣ ከዚህ በፊት ከሚያገኙት በላይ ጥሩ ምግቦችን ያገኛሉ ቀናት ሲያልፉ የቻማ ጋዚና የኢሞግሪ ቅዠቶች እንደዛው ይታዩታል ቻማ ጋዚም ለመሄድ አንድ ወር ብቻ ስለቀረው ጥሩ ስራ እየሰራ እንደሆነ ይነግረዋል ኢሞግሪ ግን ለውጦች በአንዴ እንደማይመጡ ትናገራለች ይህም ጎሬግ አንድ ሐሳብን እንዲያስብ ያደርገዋል ከዚያም ባህራትን ለእርዳታ ይጠይቀዋል ሐሳቡም የተለያዩ መሳሪያዎችን በመያዝ ከምግቡ ጠረጴዛ ጋር ወደ ታች መውረድ ነው እናም ሰዎች ምግቡን እኩል እንዲካፈሉ ማድረግ ነበረ ጎሬግም ይህንን ሐሳብ ያሰበው በ202ኛ ደረጃ ላይ ሳለ ነበረ እናም በእስር ቤት ውስጥም ቢበዛ 250 ደረጃዎች ብቻ እንደሚኖሩ ያስባል በዛን ሰዓት ባህራትም ከሱ ጋር አብሮ ለመስራት ይስማሙና ስራውን ለመስራት የሚያስችላቸውን እቃዎች ይሰበስባሉ ይህንን የሚያደርጉት የሚተኙበትን አልጋ በመስበር ነበረ በቀጣይም በምግብ ጠረጴዛው ላይ በመዝለል ወደ ደረጃ 7ም ይሄዳሉ ጎሬግም እዚህ ያሉትን ሰዎች ምንም አይነት ምግብ እንዲቀምሱ ማድረግ የለብንም ይላል ይህንንም ያሰበው እነዚህ ሰዎች ትላንትና ስለበሉ ዛሬ መብላት አያስፈልጋቸውም በሚል ነበረ ባህራትም ከዚህ በፊት የረዱት ጓደኞቹ ስለነበሩ ይህንን ለማድረግ ያንገራግራል ነገር ግን ሽማግሌው የበለጠ ሲቆጣ ባህራት ጎሬግ ልክ መሆኑን ይመለከታል ከታች ያሉ ሰዎችን ምግቡን አያስነኳቸው ከትንሽ ደረጃዎች በኋላ ባህራት ብሬንባግ የተባለን ሰውዬ ሲያገኙ ይደነግጣል ይህም ሰው ባህራት የሚያከብረው ትልቅ ሰው ነበረ ሰውየው ሁለቱ
ሊያደርጉት ያሰቡትን ነገር ይደግፋል። ነገር ግን እስር ቤቱ ምንም አይነት ነገርም ቢያሳኩም ለነሱ ግድ እንደማይሰጡ ይናገራል። በቀጣይ ባራግና ኮሬ አሪፉ ምግብ ይመርጡና ወደ ታች መውረድ ይጀምራሉ። ያንንም ምግብ ለማንም አያስነቁ። ወደ ታች ሲወርዱ ተልኳቸው እንደነበረው ይቀጥላል። የነሱን ሐሳብም ያልተቀበሉ ሰዎችን ያጠቃሉ። 50ኛው ደረጃ ላይ ሲደርሱ ባህራትና ጎሬግ ለተጎዱ ሰዎች እነዛ ምግቦች ይሰጣሉ። ሰዎቹም በዛ መስገኝ ይሆናሉ። በወለል 97 ደግሞ የታመመም ሰውም አግኝተው እሱንም ምግብ ሰጥተው ያስታምሙታል። አብሮትም አይምሮ በሽተኛም ልጅ ይገኛል። ጎሬግም የታመመውን ሰው ሾርባ ላይ ጠጥቶ ይሞክራል። ነገር ግን አይምሮ በሽተኛው ነገ ልገለው ስለምችል ብዙ አትንከባከበው ይለዋል። ወደ ቀጣይኛው ደረጃ ሲወርዱ የሞተ ሰው አካል ብቻ ነው የሚገኘው። ጎሬግም ይሄሩ በዚህ ሰዓት እንደምትነቀ ይገነዘባል። ጠረጴዛው ግን እዚህ ጋር አይቆምም፣ ወደ ታችም መውረድ ይጀምራል። ይህም የጎሬግ ስሌት ልክ እንዳልሆነና ከዚህም በላይ ወለሎች እንዳሉ ያስመለክታል። በቀጣዩ ወለል ላይ ሁለት ሰዎች ሚሄሩን ሲያጠቋት ይመለከታሉ። አንደኛው ቢላ የያዘ ሲሆን አንደኛው ደግሞ በጣም ትልቅ ነው። ስለዚህ ጎሬግና ባህራም እነሱን ለማጥቃት የተቻላቸውን ነገር በሙሉ ይሞክራሉ። በመጨረሻም ባህራት አንደኛውን ይገለውና ትልቁንም በመግደል ደግሞ ጎሬግንም ይረዳዋል። ነገር ግን ለሚሄሩ ጊዜው ዘግይቷል፣ እናም ቀድሞውን ሞታለች። ጎሬግ ተስፋ ባይቆርጥም ባህራት ግን ከሱ ጋር ወስዶት ወደ ታች መውረዳቸውን ይቀጥላሉ። ሁለቱ እስከ ታችኛው በመውረድ ለታሳሪዎቹ ምግብን ያቀብላሉ። ቢሆንም ወደ ታች እየወረዱ ሲመጡ ግን ከአስክሬን በቀር ምንም አይነት ሰው አልነበረም። በመጨረሻም ጠረጴዛው በወለል 333 ላይ ያቆማል። ይህም የመጨረሻው ክፍል ይመስላል። በመጀመሪያ ክፍሉ ባዶ እንደሆነ አስቦ ነበረ። ነገር ግን እስር የተደበቀ ሰው አለ። እሷም ማሊ የተባለች ህፃን ነች። ይቺም የጠፋችዋ ህፃን ስትሆን ባህራትና ኮሬግም ይጠጓታል። እነሱም ከጠረጴዛው ከወረዱ በኋላ የምግብ ጠረጴዛው ወደ ታች ይወርዳል። ጎሬግም ባህራት የያዘውን ምግብ ወደ ታች እንዲጥሉ ይነግረዋል። ባህራት ግን ፈቃደኛ አልነበረም። ለእነሱ በሚያስገርም ሁኔታም ምግቡን ለፈለጉት ያህል ጊዜ ቢያቆዩትም ክፍሉ ግን አይሞቅምም አይቀዘቅዝም። ከብዙ ማመንታቶች በኋላ ባህራት የያዘውን ምግብ ለህፃኗ ይሰጣታል። በቀጣይም ሶስቱም በዛም ወለል ላይ ያርፋሉ። ጎሬግ በተጨማሪም እነዛ ቅዠቶች በጭንቅላቱ ይመጣሉ። ሚሄሩም ከዛም መሃል ትቀላቀላለች። በመጨረሻ ባህራትም መንፈሶቹ ትክክል መሆናቸውን ያምናል። ህፃኗም ልጅ መልእክት ነች ብሎ ነው የሚያስበው። ጎሬግ በመጨረሻ ከተኛበት ሲነቃ ባህራት ብዙ ደም ስለፈሰሰው መሞቱን ተገነዘበ። በቀጣዩ ቀንም ያ ጠረጴዛ ሲመጣ ጎሬግ ማሊን በመያዝ ወደ ታችኛው ይወርዳሉ። ይህም ክፍል ሙሉ ለሙሉ ጨለማና ባዶ ነው። በዛን ሰዓት ሻማ ጋዚም ወደ ጎሬግ ይመጣና ይህ ለሱ የተላከ መልእክት እንዳልሆነ ይነግረዋል። አብረውም ጠረጴዛው ከማሊ ጋር ወደ ላይ ሲወጣም ይመለከታሉ። እሷም በእስር ቤቱ ያሉትን መጥፎ ሰዎችን የምታሳይ ትሆናለች። ይህን ይመስል ነበር። ላይክ እና ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኝ።